ኢትዮጵያዊው ኤልቪስ ፕሪስሊ የተባለ የሚጠራውና ዘናጩ ወደረኞቹ ደግሞ አለማየው ቴክሱ ነጭ ነው ፈረሱ እያሉ የሚያሞካሹት ድምጻዊው አለማየው ሸቴ አንዱ ነው። ለኢትዮጵያ ሲያዜም ስለ ኢትዮጵያ ሲናገር በሁላችንም ህሊና ውስጥ ኢትዮጵያ የምትባለውን ሀገር በከፍታ ቦታ ላይ እንድትቀመጥ ካደረጉ በዘመኔ ካየኋቸው የኪነ ጥበብ ባለሙያዎች አለማየሁ አንዱ ነው። ኢትዮጵያን በሁላችንም ውስጥ ስሏል። በጤንነት እና በሙሉ አቅም ያየነውን ታላቅ ድምፃዊ በቅጽበት ማጣት ያስደነግጥ ነበር። ይህን ስሜታቸውን ከህዝቡ ቀድመው ከህዝቡም አብረው ከሀዘነተኛውም እኩል ማለት ይቻላል ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ሀዘናቸውን በመጀመሪያ በትዊተር ገጻቸው ላይ በጻፉት ጽሑፍ መልእክት፣ በሁለተኛ በአደባባይ በነበራቸው ታላቅ መድረክ ላይ ገልጸዋል። እንዲሁም ደግሞ በሀዘነተኞች መኖሪያ ቤት በጋሻ ለማየው እሸቴ መኖሪያ ቤት ተገኝተውም ሀዘናቸውን ጭምር ገልጸዋል። ዛሬ አለማየው እሸቴ አልሞተ በስራዎቹ ምክንያት በህያው ዓለም ላይ ህያው ሆኖ ይኖራል። የመጀመሪያውን የሙዚቀኞች ማህበር ከመመስረት ጀምሮ ሁለተኛው የሙዚቀኞች ማህበር በ1970 የተቋቋመው ማለት ነው ለረጅም አመታት በስራ አስፈጻሚነት ጭምር የመራው ጋሻ ለማየው እሸቴ ነበር።
ምነው ተለየህን መስከረም ሳይጠባ እንቁጣጣሽ ይያል ሳናጌጥ ባበባ እንደሚባለው መስከረሙ ሳይጠባ ገና በክረምቱ መገባደጃ ነሐሴ 27 ቀን 2013 ዓመተ ምህረት ህልፈቱ ለተሰማው ተወዳጁ የኪነጥበብ ሰው ድምጻዊ አለማየሁ ሸቴ በርካታ ሰዎች ሀዘናቸውን ከመግለጻቸውም ባለፈ በሀገሩ የሰራቸውን አበርክቶች ሲያወድሱ ሰንብተዋል። በመጨረሻም ጳጉሜን 2 ቀን 2013 ዓመተ ምህረት የቀብር ስነ ስርዓቱ ተካሂዷል። የጠቅላይ ሚኒስትር ጽፈት ቤት፣ የአዲስ አበባ ከተማ አስተዳደር፣ የባህልና ቱሪዝም ሚኒስቴር፣ ከኢትዮጵያ የሙዚቃ ዘርፎች ማህበራት ህብረት እንዲሁም ከስርዓተ ቀብር አስተባባሪ ኮሚቴው ጋር በመተባበር የተዘጋጀው ታላቁ የክብር ሽኝት ስነ ስርዓት በመስቀል አደባባይ ተካሂዷል። ከስንብቱ በኋላም በመንበረ ጸባኦት ቅድስት ሥላሴ ካቴድራል ስርዓተ ቀብሩ ተፈጽሟል። በስርዓተ ቀብሩም ቤተሰቦቹ፣ የመንግስት ከፍተኛ የሥራ ኃላፊዎች፣ የኪነጥበብ ባለሙያዎች፣ የሙያ ባልደረቦችና አድናቂዎች ተገኝተዋል። የጠቅላይ ሚኒስትር አማካሪ ሆነው ሟዚ ጥበባት ዲያቆን ዳንኤል ክብረት በሥራ ምክንያት መገኘት ያልቻሉትን ጠቅላይ ሚኒስትር ዶክተር አብይ አህመድን በመወከል ንግግር ያደረገ ሲሆን ለኢትዮጵያ ሲያዜም ስለ ኢትዮጵያ ሲናገር በሁላችንም ልብ ውስጥ ኢትዮጵያ የምትባለውን ሀገር በልባችን በከፍታ ቦታ ላይ እንድትቀመጥ ካደረጉ በዘመኔ ካየኋቸው የኪነጥበብ ባለሙያዎች ውስጥ አንዱ ነው። ኢትዮጵያን በሁላችንም ውስጥ ስሏታል ሲል የጠቅላይ ሚኒስትሩን መልእክት ተናግሯል። በተጨማሪም ሀገር ችግር ስትሆን ቀድመው ከሚደርሱላት አካላት መካከል የኪነጥበብ ባለሙያዎች ይጠቀሳሉ። ችግሮችም ሆነ ፈተናዎች ካለፉ በኋላ ይረሳሉ። ነገር ግን የኪነጥበብ ባለሙያዎች ከትበው ከማስቀመጥ ባለፈ እንዳይረሱ በማድረግ በታሪክ ማህደር ያስቀምጣሉ በማለት የአለማየሁን አበርክቶ ጠቅሷል። ከዚህ ቀደምም ጠቅላይ ሚኒስትሩ በትዊተር ገጻቸው ሀዘናቸውን ከመግለጻቸው ባለፈ በአለማየሁ ሸቴ መኖሪያ ቤት በመገኘት ሀዘናቸውን መግለጻቸው ይታወሳል። ሌሎች የመንግስት የሥራ ኃላፊዎችና የኪነጥበብ ሰዎችም ለሀገሩ ዘመን ተሻጋሪ ሥራን የሰራው ታላቅ ሰው በሕይወት ቢሞትም ሥራዎቹ አልሞቱም ብለዋል። ሕያው ሆኖ ለዘላለም ይኖራልም የሚል ንግግር አድርገዋል። በተጨማሪም በቅንነት፣ በታማኝነት፣ በትጋት ለሀገሩ ግንባር ቀደም ሆኖ ክብር ያላቸው ታላላቅ ሥራዎችን በመሥራቱ ተወዶ ተከብሮ ለዘላለም ይኖራል ብለዋል። ዶክተር ሂሩት ካሳው የኢፌድሪ ባህልና ቱሪዝም ሚኒስቴር ሚኒስትር ሰው ከፈጣሪ የተሰጠውን ተሰጦ አውቆ ለመልካም ተግባር ሳያውል መሞት ከሞትም በላይ ሞት ነው። አንጋፋው የኪነጥበብ ሰው አለማየሁ ሸቴ የተሰጠውን ጸጋ ገና በለጋ እድሜው ለይቶ አውቆ ወደ ሙዚቃው ዓለም ከገባበት ጊዜ አንስቶ እስከ ለተሞቱ በሙያው ሲያስተምርና ሲመክር የኖረ የመልካም ስነ ምግባር ባለቤትና ታማኝ ኢትዮጵያዊ ነው ብለዋል። ከዚህም በተጨማሪ የአዲስ አበባ ከተማ ምክትል ከንቲባ ወይዘሮ አዳነች አቤቤ ሀዘናቸውን ገልጸው አለማየሁ ለሀገር ያደረገውን አበርክቶ ጠቅሰዋል። በክብር ስንብት ስነ ስርዓቱ ላይ የአለማየሁ ሸቴ የህይወት ታሪክ ከመነበቡ ባለፈ ለሀገር ያበረከታቸው ከፍተኛ አስተዋጽኦች ተነግረዋል። ከዚህ ስነ ስርዓት በኋላ በርካታ የኪነጥበብ ሰዎች፣ የሙያ ባልደረቦች፣ ቤተሰቦችና ወዳጅ ዘመዶች እንዲሁም አድናቂዎች በተገኙበት በመንበረ ጸባኦት ቅድስት ሥላሴ ካቴድራል ስርዓተ ቀብሩ ተፈጽሟል። ከዚህ አስከትለን የአርቲስት አለማየሁ ሸቴን የህይወት ታሪክና የሰራቸውን አበርክቶች አጠር አድርገን እንደሚከተለው እናቀርባለን።
በ1955 ዓ.ም ተመረተ ፖሊስ ኦርኬስትራ በመቀጠር ሙዚቃን ጀመረው አንጋፋው ሙዚቀኛ አለማየሁ ሸቴ በሙዚቃ ስራዎቹ ኢትዮጵያዊ ኤልቪስ ፕሬስ የሚል ቅጽል ስም እስከማግኘትም ደርሶ ነበር። አንጋፋው ሙዚቀኛ የዜማና የግጥም ደራሲ እንዲሁም ፒያኖና ጊታር አቀላጥፎ መጫወት የሚችል ሁለገብ የጥበብ ሰው ሲሆን 400 የሚጠጉ ሙዚቃዎችንም ሰርቷል። ናሴ 27 ቀን 2013 ዓ.ም ተመረተ ከኢትዮጵያ የሙዚቃ ሰማይ ስር አንድ ኮከብ ጠፍቷል። እሱም አንጋፋው የጥበብ ሰው አለማየሁ ሸቴ ነው ሲል DW ዘግቦታል። አንጋፋው ድምጻዊ አለማየሁ ሸቴ ሰኔ 10 ቀን 1934 ዓ.ም ተመረተ አዲስ አበባ ከተማ ብርሃንና ሰላም ማተሚያ ቤት አካባቢ ነበር የተወለደው። ድምጻዊ አለማየሁ ሸቴ ገና በልጅነት እድሜው እናቱ ወይዘሮ በላይነሽ የሱፍና አባቱ እሸቴ አንዳርጌ በፍች በመለያየታቸው ከእናቱ ጋር ወደ ደሴ ሄዶ የነበረ ሲሆን ከ3 ዓመት እድሜው ጀምሮ ግን ወደ አዲስ አበባ ተመልሶ እድገቱ በአባቱ ቤት ሆነ። በ1940ዎቹ እንዳብዛኛው የዘመኑ ህፃናት ትምህርት የጀመረው በአብነት ትምህርት ቤት ሲሆን ክርስቲያን ትሬኒንግ ኢንስቲትዩት አዳሪ ትምህርት ቤት ገብቶ ትምህርቱን መከታተሉን ለሸገር ተናግሮ ነበር። በትምህርት ቤቱም መንፈሳዊ መዝሙሮችን በመዘመር ይታወቅ ነበር፣ በእንግሊዘኛ ቋንቋም ጭምር። በኋላ ግን አባቱ ዘመናዊ ትምህርት እንዲከታተል አደረጉት። የአንደኛ ደረጃ ትምህርቱን በአብዮት ቅርስ፣ የሁለተኛ ደረጃ ትምህርቱን ደግሞ በአርበኞች ትምህርት ቤት እዚያው ተወልዶ ባደገባት አዲስ አበባ ነበር የተከታተለው። በትምህርት ቤት ቆይታው በሲኒማ ያያቸውን ሙዚቀኞች በማስመሰል ከጓደኞቹ ጋር ሙዚቃ ያቀርብ የነበረ ሲሆን እርሱ የተወነበት ኪንግ ሪቻርድስ ኤንድ ዘ አናውንስ ኪንግ የተሰኘ የትምህርት ቤት ቲያትርም አለማየሁ ጥሩ ድምጻዊ ብቻ ሳይሆን ተዋናይ መሆኑንም ጭምር ያሳየበት ነበር። በወቅቱ ዘመነኞቹን ፊልሞች መመልከት ያዘወትር የነበረው አለማየሁ ሳይሳካለት ቀረ እንጂ የወጣትነት ህልሙ የሆሊውድ የፊልም ተዋናይ መሆን ነበርና በ1954 ዓ.ም ተመረተ ወደ አስመራ በማቀናት በመጽዋ በኩል ከግብጽ መርከበኞች ጋር ወደ አሜሪካ ለመሄድ ሞክሮም ነበር። የኋላ ግን ወደ አዲስ አበባ ተመልሶ በዚያን ዘመን ገኖ የነበረውን የአሜሪካውያንን የፊልም ተዋናይና የሮክ አንድ ፎል ሙዚቃ ቀንቃኙን የኤልቪስ ፕሬስሊን ሙዚቃ እያጠና መድረክ ላይ ይጫወት ጀመር። አለማየሁ በአለባበሱም ሆነ በጸጉር አበጣጠሩ ኤልቪስን የሚከተል ዘናጭና በዘመኑ አጠራር አራዳ የሚባል ነበር። በቂንጠኛ አለባበሱና የጸጉር ስታይሉ ወይም አበጣጠሩ በዘመኑ ወጣቶች ልብ ውስጥ የገባ ነበር ያለው ደግሞ BBC ነው። አለማየሁ ስለ ጸጉር አበጣጠሩ የጸጉር ስታይሉ ረጅም ስለነበር ጸጉሬ አፍንጫን ሸፍኖት ነበር የሚሄደው ሲል በአንድ ወቅት ለሸገር ራዲዮ በሰጠው ቃለ ምልልስ ላይ ተናግሮ ነበር። የ40 አመት የሙያ አጋሩና የኢትዮጵያ የሙዚቃ ዘርፎች ማህበራት ህብረት ፕሬዝዳንት አንጋፋው የሙዚቃ ሰው ዳዊት ይፍሩ ያንን ዘመን እንዲህ አስታውሰዋል። የፒያሳ አካባቢ ያራዳ ልጅ ነው በሚባልበት ዘመን ፒያሳ ላይ ቴክሳስ ሻይ ቤት የሚባል አለ። ወጣቱ በሚዝናናባቸው በዚያ ዘመን የተፈጠረ ሰው ነው። የተወለደው አባኮራን ሰፈር ለፒያሳ ቅርብ ነው። እንግዲህ በዚያን ዘመን በየሻይ ቤቱ ሲሰማ የነበረው ሸክላ የውጭ ሀገር ሙዚቃ ነበር። የእንግሊዘኛ፣ የህንድ፣ የሱዳን ሙዚቃዎች በየሻይ ቤቱ የሚሰሙበት ዘመን ነበር። እናም ይህንን ተከትሎ ብዙዎቹን ለመሸምደድ ይጥር ነበር። በእርግጥም ተሳክቶለታል። እንግሊዘኛም ዘፍኗል፣ አረብኛም እንዲሁ። እነዚህን የመሳሰሉትን በሙሉ ይጫወት ነበር ብሏል። በ1955 ዓ.ም ተመረተ በፖሊስ ሰራዊት ኦርኬስትራ ውስጥ በመቀጠር ሙዚቃን የጀመረው አንጋፋው ሙዚቀኛ አለማየሁ ሸቴ በወቅቱ በሚጫወታቸው የሙዚቃ ስራዎቹ ኢትዮጵያዊ ኤልቪስ ፕሬስሊ የሚል ቅጽል ስም እስከማግኘትም ደርሶ ነበር።
ይሁን እንጂ አባቱ በትምህርት እንዲገፋ እንጂ ሙዚቃን መጫወቱን አይወዱለትም ነበርና ወደ ፖሊስ ኦርኬስትራ ሸኝተውት ሲመለሱ አንድ ልጅን ገድየው መጣው ብለው እንደነበር በአንድ ወቅት ሲናገር ተደምጧል። በዚህም የተነሳ ከአባቱ ጋር የነበረው ቀረቤታ ሻክሮ ስለነበር የተሰማውን ብቸኝነት ለመግለጽ ሆኛለሁኝ ብቸኛና ከርታታ ስላጣሁኝ ባንቺ ፍቅር ምንን ፋታ በሚል የመጀመሪያ ሙዚቃውን ሰራ። በወቅቱ የሙዚቃ ስራ በፍቅር የሚሰሩት ስራ እንጂ ብዙም ገንዘብ የማይገኝበት ቢሆንም አለማየሁ ለሙያው በነበረው ፍቅር የተነሳ ፊቱን ወደ ሌላ ስራ ላዞረም። ቆይቶ በ1967 ዓመተ ምህረት ገደማ ያባቱን ምክር አስተውሶ ይመስላል ተማር ልጄ የሚለውን ተወዳጅ ሙዚቃ ለአድማጭ ጆሮ አድርሷል። ከ1960 ዓመተ ምህረት በኋላ አለማየሁ በግሉ ለመስራት ሶሊኮስ የተሰኘ ባንድ ያቋቋመ ሲሆን በሸክላ የሙዚቃ ህትመት ታሪክ ውስጥ ሙዚቃውን ለመጀመሪያ ጊዜ በግሉ ሸክላ ያሳተመ ዘመናዊ የሙዚቃ ባለሙያ ነበር። በዚህም የኢትዮጵያን ሙዚቃ ከፍ ወዳለ ደረጃ የደረሰ የዘመናዊ ሙዚቃ ፈርቀዳጅ ነው። አንጋፋው የጥበብ ሰው የዜማ ደራሲና የሙዚቃ መሳሪያ ተጫዋችም ነበር። በሮሃ ባንድ፣ በሸበሌ ባንድ፣ በአይቤክስ ባንድ፣ በአለም ግርማ ባንድ፣ የራሱ በሆነው በሶሊኮስ ባንድና በሙላቱ አስታጥቄ ባንድ በርካታ የሙዚቃ ስራዎችን አበርክቷል። ለጥበብ የተፈጠረ ይለዋል የሙያ አጋሩ አንጋፋ የሙዚቃ ሰው ዳዊት ይፍሩ። አለማየሁ እሸቴ ለጥበብ የተፈጠረ ሰው ነው ማለት እችላለሁ። የዜማ ደራሲ፣ የግጥም ደራሲ፣ የራሱን ሙዚቃ የሚጽፍ ከዚህም በላይ ደግሞ ፒያኖና ጊታር አቀላጥፎ መጫወት የሚችል ሁለገብ አርቲስት ነው በማለት ነበር የገለጸው። ይህ አንጋፋ ድምጻዊ በህይወት ዘመኑ አዲስ አበባ ቤቴ፣ ችግርሽ በኔ አልፏል፣ ስቀሽ አታስቂኝ፣ እንዳሞራ፣ ምሽቱ ደመቀ፣ የወይን አረጊቱ፣ የሰው ቤት የሰው ነው፣ ደንየው ደነባ፣ ወልደሽ ተኪናቴ፣ ተማር ልጄን ጨምሮ ወደ 400 የሚደርሱ ሙዚቃዎችን ሰርቷል። በተለያዩ ሀገራት ተዘዋውሮ የሙዚቃ ስራዎችን በማቅረብ አድናቆትንም አትርፎባቸዋል። በሀገር ውስጥና በውጭ የተለያዩ ሽልማቶችንም አግኝቷል። አድናቆት ከተቸረባቸው የሙዚቃ ስራዎች በተጨማሪ አለማየሁ በግሩም የመድረክ አቀራረቡም በብዙዎች ህሊና የማይጠፋ ታላቅ የሙዚቃ ሰው ነበር። ከግማሽ ምዕተ ዓመት በላይ በሙዚቃ ስራ ላይ የቆየው ይህ አንጋፋ የጥበብ ፈርጥ ባለትዳርና የሰባት ልጆች አባት ሲሆን ነሐሴ 27 ቀን 2013 ዓ ም በተወለደ በ79 ዓመቱ ከዚህ ዓለም በሞት ተለይቷል። በዘመን ተሻጋሪ ስራዎቹ ግን ሁሌም ሲታወስ ይኖራል። በአንጋፋው የሙዚቃ ሰው አለማየሁ እሸቴ ሞት የተሰማንን ጥልቅ ሐዘን እየገለጽን ለወዳጅ ዘመዶቹ እንዲሁም ለአድናቂዎቹ መጽናናትን እንመኛለን። ከዮሃ ሚዲያ ጌታቸው በላይ ያቀረብኩት። ኢትዮጵያዊው ኤልቪስ ፕሪስሊ የተባለ የሚጠራውና ዘናጩ ወደረኞቹ ደግሞ አለማየሁ ተክሱ ነጭ ነው ፈረሱ እያሉ የሚያሞካሹት ድምፃዊው አለማየሁ እሸቴ አንዱ ነው። አችን ኢትዮጵያ ለአንድነቷ ለፍቅሯና ለሰላሟ የጠቢባኑን አሻራ ስትሻት አለማየሁ እሸቴ ቀድሞ በመገኘት ስለ ሀገሬ በማንኛውም ነገር አለው በማለት ጥሪውን በታላቅ ስሜት ከመቀላቀሉም በላይ ባጭር ጊዜ ትልቅ ስራ መስራት እንችላለን እያለ የሙያ ልጆቹንና ተናናሾቹን በማበረታታት ያሳየው ኃላፊነት የተሞላው ተግባር ምንጊዜም የሚረሳ አይደለም። በዚህም እሱ ባበረከተው አይዟችሁ ባይነትና ሙያዊ ድጋፍ ባጭር ጊዜ እሱን ጨምሮ ከ50 በላይ ኢትዮጵያውያን የተሳተፉበት ስለ ኢትዮጵያ የተሰኘ አልበም ሰርቶ ለማጠናቀቅ ተችሏል። በዚህም ስራ ውስጥ እነሆ የአምላክ ፈቃድ ሆኖ
እሱ ህዝብ ሲያዳምጠው ከህዝብ ጋር መታደም አይቻለው እንጂ እኛ ያለንላት በሚለው ሙዚቃ ውስጥ ለሚወዳት ሀገሩ ኢትዮጵያ የመጨረሻ ትንፋሹን በክብር አስቀምጦላታል። አለማየሁ ሸቴ ስሜቱ እስከነገረው የለተፈጻሚው የመጨረሻ ቀን ድረስም በተፈለገበት ቦታና ጊዜ ሁሉ ቀድሞ እየተገኘ አይዟችሁ ጅብ ከሄደው ሻጩህ እንዳንሆን ፍጠኑ ሲል ቆይቶ በመጨረሻው ዕለት ግን ደከመው። እናም ለሥራ ሲደወልለት አሞኛል በርቱ እናንተ እግዚአብሔር አምላክ ከእናንተ ጋር ይሁን የሚል መልስን ሰጠ። አዎ ቤተሰቦቹ አልዬ እያሉ አድናቂዎቹ አሌክስ እያሉ የሚያቆላምጡት ኢትዮጵያዊው ኤልቪስ ፕሪስሊ ታላቁ ሙዚቀኛ የእውነትም ደክሞት ነበር። እናም ያለ ወትሮው በዚያ ቀን አልችልም ብሎ በቤቱ ቀረ። አመሻሽ ላይ ድካሙ እየበረታበት ሄደ። እንደ ወትሮው መኪናውን እያሽከረከረ ወደ ሆስፒታል ለመሄድ ልቡ አልሞት ብትለውም ባለቤቱ ስጋት የተነሳ አልተፈቀደለትም እና በሌላ ተሽከርካሪ ወደ ሆስፒታል አመሩ። ሆኖም ቀኑ ተቆርጧልና አልሆነም። ለ80 ዓመታት ወደፊት ስታራምደው የነበረችው ልቡ ተረታች። በቃኝ አለች። የህይወት ጉዞም ፍጻሜ ሆነ። የታላቁ ድምፃዊ አለማየሁ ሸቴ ህልፈትም ነሐሴ 27 ምሽት 5:30 ሲኤምሲ ከሚገኘው አይሲኤምሲ ሆስፒታል ተነስቶ ክፉ መርዶ በመላው ዓለም ናኘ። መልእክቶች ከአንዱ የዓለም ጫፍ ወደ ሌላ ዓለም ጫፍ በፍጥነት ተዳረሱ። ኢትዮጵያውያን በያሉበት በድንጋጤ ተዋጡ፣ አለቀሱ። የነፍስ ማር መልእክቶቻቸውም ጎረፉ። የአለማየሁ ሸቴ ሞት የአንድ ቤተሰብ ሞት ብቻ ሳይሆን የሀገር ጉዳት ጭምር ነውና ትጋቱን ለሀገሩ ኢትዮጵያ ያለውን ነዲድ ፍቅር በቅርበት ሆነው የተረዱት የሀገራችን ጠቅላይ ሚኒስትር ዶክተር አብይ አህመድ ሀገሩን አጥብቆ በመውደድና ለሀገሩ ከልብ በመስራት ለብዙ ከያንያን አርያ የሆነው አለማየሁ ሸቴ ማረፉን ሰምቼ እጅግ አዝኛለሁ። ሰሞኑን ወጣትና አንጋፋ ከያንያን ስለ ኢትዮጵያ ዘመኑን የዋጀ ሙዚቃ እንዲያወጡ ሲያስተባብር እንደነበር አውቃለሁ። ስራዎቹ ኢትዮጵያን ከፍ እንዳደረጉ ይኖራሉ። ለኢትዮጵያ የሰራ ያርፋል እንጂ አይሞትም ሲሉ ሀዘናቸውን በይፋዊ ገጻቸው ላይ ገለጹ። እውነት ነው። ሀገሩን ከግማሽ ክፍለ ዘመን በላይ በሙያው ያገለገላት የ7 ልጆችና የ6 የልጅ ልጆች አባት የሆነው አንጋፋው ድምፃዊ አለማየሁ ሸቴ በ80 ዓመቱ አረፈ። ሆኖም አለማየሁ የተለየን በአካለ ስጋ ብቻ ነውና በእድሜ ዘመን በሰጠን ከ400 በላይ ድንቅ ስራዎቹ ስሙ ሕያው ሆኖ ከትውልድ ትውልድ ሲተላለፍ ይኖራልና ፈጣሪ ነፍሱን ከደጋጎቹ ዘንድ ያሳርፍልን ዘንድ አብዝተን እንጸልያለን። ነፍሲ ማር አልዬ፣ ነፍሲ ማር አሌክስ፣ ነፍሲ ማር ኢትዮጵያዊው ኤልቪስ ፕሪስሊ፣ ነፍሲ ማር አለማየሁ ሸቴ፣ ነፍሲ ማር ለቤተሰቦቹ፣ ለባለቤቱ፣ ለልጆቹ፣ ለወዳጅ ዘመዶቹ፣ ለአድናቂዎቹና ለመላው ኢትዮጵያ ሕዝብ መጽናናትን ይስጥልን።